በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ባስቸኳይ እንዲቆም ድምጻችን ይሰማ። በፍጥነት አጋሩት ልጅ ወለዳችሁ ለልጆቻችሁ ስትሉ አትለፉት። ይህ እንደ ቀላል የሚታይ ነገር አይደለም። በየቤታችን ብዙዎች ተመልክተውታል፣ እየተመለከቱትም ይገኛል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ሚዲያ ቤተሰቦች እንደምሰነበታችሁ፣ የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ቃና ቴሌቪዥን በአስቸኳይ ይህንን የርኩሰት ፊልም ማሰራጨቱን ያቁም። ይህ ፍልሰት በሚል ርዕስ በተከታታይ ለሕዝብ በይፋ በቃና ቲቪ የሚተላለፍ ነውረኛ ፊልም በአስቸኳይ መቆም አለበት። ወላጆች ልጆቻችሁን የሚያረክስ ፊልም ስለሆነ በአስቸኳይ እንዲቆም አድርጉ። ልጆቻችሁም እንዳያዩ ከልክሉ። ክርስቲያኖች ሁላችሁም ተጠንቀቁ። ፍልሰት በሚል ርዕስ በቃና ቴሌቪዥን የሚተላለፍ የሴት ሰዶማውያን ወይንም ደግሞ ሌዝቢያንም ፊልም ፈጽሞ እንዳታዩ። ይህ ፍልሰት የሚል የማታለያ ትርጉም የተሰጠው ፊልም ኦርፎስ ዳቴራ ከሚል የፖርቹጋል ቋንቋ የተወረሰ ሲሆን የፊልሙ ዋና ዓላማ የሴት ሰዶማዊነትን ወይንም ሌዝቢያዊነትን በትውልድ ልብ ውስጥ ለማስገባትና ወጣቶችን በረከሰ ተግባር ለማጨመላለቅ በምስጢር ታቅዶ የተሰራ ፊልም ነው። ፊልሙ እጅግ በረቀቀ ዘዴ ወጣቶችን በመሳብ ልባቸውን እያንጠለጠለ የአእምሮ እጥበት ወይንም ደግሞ ብሬኖች በማድረግ ሴት ከሴት ጋር በዝሙት መጨመላለቅን እንደ ዘመናዊነትና እንደ ስልጣኔ ለማሳየት የተዘጋጀ አጋንንታዊ ፊልም ነው። እንዳይታወቅባቸው ግን በጦርነት ምክንያት የሚፈጠር ስደት አስመስለው ነው ፊልሙን ያቀረቡት። ፊልሙ በማር የተለወሰ መርዝ ነው። እኛ ኢትዮጵያውያን የተከበረ ባህል፣ የተቀደሰ ሃይማኖትና የተለየ ስርዓት ያለን ክቡር ህዝቦች ነን። ይህንን የተከበረ ማንነታችንን በፊልም፣ በሙዚቃ፣ በተለያዩ ፋሽኖች በማርከስ ሙሉ ለሙሉ ለሰይጣን ተገዢዎች ለማድረግና ከእግዚአብሔር ሕግ ለማውጣት የውጭና የውስጥ ባንዳ ጠላቶቻችን በብዙ አይነት ስልት እየተንቀሳቀሱ ስለሆነ ይህንን ትውልድ ገዳይ ርኩስ ተግባር ጠንክረን ልንታገልና ልናስቆም ይገባል። ስለዚህ ፍልሰት በሚል ርዕስ በተከታታይ ለህዝብ በይፋ በቃና ቴሌቪዥን የሚተላለፈው ነውረኛ ፊልም በአስቸኳይ መቆም አለበት። ወላጆች ልጆቻችሁን የሚያረክስ ፊልም ስለሆነ በአስቸኳይ እንዲቆም አድርጉ። ልጆቻችሁም እንዳያዩ ከልክሉ። ክርስቲያኖች የዲያብሎስ ቀስ በቀስ እያታለለ ልባችሁን የሚያሸንፍበትና ከእግዚአብሔር እቅፍ የሚለይበት ወጥመድ ስለሆነ አጥብቃችሁ በመቃወም አስቁሙ፣ ፈጽሞ እንዳታዩ። የሃይማኖት አባቶች፣ መምህራነ ወንጌል፣ የሃይማኖት ተቋማት ጉባኤ ይህንን ትውልድ ገዳይ የርኩሰት ፊልም አጥብቃችሁ ተቃውሙና አስቁሙ። ውሃ ሲወስድ አሳስቆ ነውና እንደ ኖርማል ፊልም አቅልላችሁ የምታዩ ሰዎች መጨረሻ ላይ ሕይወታችሁን በለየለት ርኩሰት ውስጥ ገብቶ ስለምታገኙት ወዲሁ ነቅታችሁ አቁሙ፣ ተለዩ፣ ተቃውሙ። ዓለምን በስውር እየመሯት ያሉት የምስጢር ማኅበራት ከመቼውም በላይ ተጠናክረዋል። ልጃቸውንም በሰው ልጁ ለንትና የመስተጋብር ላይ በስፋት አስገብተዋል። በአገራችንም እንዲሁ ልዩ የሆነ የቁጥጥር ስልቶችና መረቦችን ዘርግተዋል። እኛ የሰው ልጆች ኮንሸስና ሰብ ኮንሸስ የሚባሉ ሁለት የአእምሮ ክፍሎች አሉን። በአማርኛው ንቃተ ህሊናና ውስጠ ህሊና የምንላቸው ማለት ነው። እነዚህ የአእምሮ ክፍሎች የሰው ልጅ እንቅስቃሴ የሚመሩ መሳሪያዎች ናቸው። የሰው ልጅ አንድን ነገር ካየ በኋላ ንቃተ ህሊና ያየውን ነገር በቀጥታ ትርጉሙን ተረድቶ ሊያልፍ ይችላል። ነገር ግን ሰብ ኮንሸስ ወይንም ውስጠ ህሊና እንደዛ አይደለም። ይህ አእምሮ ክፍል የሰው ልጅ ባይኑ ያየውን ሆነ በጆሮም የሰማውን ነገር ባየበትና በሰማበት ቅጽበት በተለያየ አቅጣጫ ወይንም ፕሮባቢሊቲ ይመለከታል። መመልከት ብቻም ሳይሆን ራሱ እንደ መረጃ ቋት ስለሚያገለግል በቅጽበት በተለያየ አቅጣጫ ያያቸውን ምስሎችም ሆነ ድምፆች አንድ በአንድ ይመዘግባቸዋል። ይህን ለምሳሌ ለማስቀመጥ ያህል አንድን መዝሙር በምናዳምጥበት ወቅት ኮንሸስ የአእምሮ ክፍል በቀጥታ የተጻፈውን ግጥም ብቻ የሚያስተውል ሲሆን፣ ሰብኮንሸስ ግን ከተለያዩ አቅጣጫዎች ግጥሙን በማዳመጥ ይመዘግባል። ማለትም ግጥሙን ወደኋላ በማንበብ የቃላቶቹን ቦታ በመቀየር የፊደሎቹን ቦታ በመቀየር ወዘተ በመመልከት መረጃ ቋት ውስጥ በአይነት በአይነታቸው መዝግቦም ያስቀምጣል። ይህንን የረቀቀ የሰው ልጅ አእምሮ አሰራር ጠላት ዲያብሎስ ጠንቅቆ ያውቃል። በአሁኑ ጊዜ በዙሪያችን ከምናስበው በላይ
የዲያብሎስ ምልክቶች ባልጠበቅናቸው ፍጹም ባልገመትናቸው መንገዶች ከበውናል። በየማስታወቂያው እንደዛሬ ሁሉ በየፊልሙ በምንለብሳቸው በምንጫማቸው ነገሮች በየመንገዱ በተለጠፉ ባነሮች ሁሉ ሳይቀር በስውር ያወሩ ምልክቶች ተቀምጧል። ብዙ የንግድ ምልክቶች ሲያሚዎች ሁሉ እሱን በስውር የሚሰብኩ ከሆኑም ሰነባብቷል። ይህ ግን እጅግ አደገኛ አካሄድ ነው። በቃና ቴሌቪዥን የተመለከትነው የሴቶች ግብረ ሰዶማዊነትን የሚያሳየው ምስል በይፋ ሞቷል። እናም ይህ ውስጠ ህሊናችን እንደ ንቃተ ህሊናችን አይናችን ያየውን ጆሮአችን የሰማውን ነገር በቀላሉ አያልፈውምና ያየነውን ወይንም የሰማነውን ነገር እስከ 60 ሺህ ድረስ በሚደርሱ የተለያዩ አቅጣጫዎች በቅጽበት ይመለከተዋል። ከዛም እያንዳንዱን ነገር መዝግቦ ያስቀምጠዋል። እናም በምናየው ፊልም በምንለብሳቸውና በምንጫማቸው በየመንገዱ በየማስታወቂያው በምንመለከታቸው ምልክቶች ሁሉ በድብቅ የተቀመጠ ያወሩ ምልክት የኖረ እንደሆነ ያየነውንም ነገር በ60 ሺህ የተለያዩ አቅጣጫዎች የሚመረምረው ሰብኮንሸስ የተባለ አእምሯችን ክፍል የተደበቀውን የጠላታችንን ምስል በርብሮ ያገኘዋል ማለት ነው። ያገኘውንም አንጎላችን ውስጥ እንዲቀመጥ ያደርገዋል። ሴራው በዚህ ይጀምራል። ወደ መንገድ አካባቢያችን ላይ ያሉት ነገሮች በድብቅም ሆነ በግልጽ የአሪዮን ምልክት የያዙ ከሆነ ይህ የመረጃ ማጠራቀሚያ አእምሯችን ክፍል በብዛት በጠላታችን ምስሎች የተሞላ ይሆናል ማለት ነው። ይህ ማለት ደግሞ ሳናውቅና ሳንፈቅድ ወደ እሱ እየተሳበን እንድንሄድ ያደርገናል። ምክንያቱም የሰው ልጅ የሚጓዘው አእምሮ ውስጥ በተደጋጋሚ በተቀረጸው መንገድ ነው። ይህ ማለት ደግሞ ነገ ከነገ ወዲያ ዲያብሎስን ተቃውመን የመቆማችን ነገር አጠያቂ ይሆናል ማለት ነው። ይልቅስ ሳናውቀው ከአእምሯችን ቋት በሚፈልቀው መረጃ የዲያብሎስና ግብሩ ደጋፊ ወደ መሆን እንሄዳለን። አሁን እየሰሩብን ያለው ሴራ በዚህ ነው። ልብ እንበል፣ አሁን በቃና እየተላለፈ የሚገኘው አደገኛ ፊልም አእምሯችን እንዲለማመድ ሆን ተብሎ የተደረገ ሴራም ጭምር ነው። ውድ የጊዜ ሚዲያ ቤተሰቦች፣ ምክንያቱም ካላችሁ በልብሶች፣ በጫማዎች፣ በፊልሞች፣ በሌሎችም ቦታዎች በድብቅ የተቀረጹ የሰይጣንን ጥሩነት የሚሰብኩ ቃላትና አርማ እንደዚሁም ግብረ ሰዶማዊነትን የሚያሳዩ ፊልሞች መብዛታቸው ጭምር ነው። ይህን ድብቅ ሴራ ሳያማክረን የገዛ አእምሯችን ሲያጠራቅማቸው ይኖራልናም በራሱ ይለማመደውና ለሰይጣን ጥሩ አመለካከት እንዲኖረን ያደርገናል ማለት ነው። ሳናውቅ ለአእምሯችን እኛን የሚገልበት መሳሪያ እያስታጠቅ ነው መሆኑ ነው። አንድ ቀላል ምሳሌ እንነጋገር። ፊልሙን እንተወና እንኳን ላይቭ የሚለው የእንግሊዘኛ ቃል ቅልብጠን ብንጽፈው፣ ማለትም ከቀኝ ወደ ግራ ብንጽፈው ኤቭል የሚል ስም ይሰጠናል። ይህ ነው እንግዲህ ድብቁ ሴራ ማለት። እኛ ህይወት ያለው ብለን የተረዳነው ቃል ሰብኮንሸስ የተባለ አእምሯችን ክፍል በሌላ አቅጣጫ በርብሮ ስለ ሰይጣን ክፉ ድርጊት የሚለውንም አግኝቶ ይመዘግባል ማለት ነው። ልብ እንበል፣ ሰብኮንሸስ ይህን ሲያደርግ አስፈቅዶን አይደለም። በመሆኑም ሰይጣንና ጭፍሮቹ ደጋግመው ላይቭ የሚለውን ቃል በየሚዲያውም ሆነ ማስታወቂያው እንድናይ ወይንም እንድንሰማው ያደርጋሉ። በዚህም ሰብኮንሸስ አእምሯችን ደጋግሞ ኤቭል የሚለውን ቃል ይመዘግባል። ባህሪያችን ደግሞ የሚሰራው በድግግሞሽ አእምሯችን ውስጥ ከተመዘገበው ጭምር ነው። በመሆኑም ሳናውቀው በሂደት ኤቭል የሆነ ባህሪ ማሳየት እንጀምራለን ማለት ነው። ወይንም ለኤቭል ያለን ምልከታ መልካም እየሆነ ይመጣል። በሰፊው ለሚዲያዎች ተጋላጭ የሆኑት ምዕራባውያን በዚህ ስልታዊ አሰራር ነው ብሬኖች ተደርገው ከጠንካራ ሃይማኖተኛነታቸው በአጭር ዓመታት ተሸርሽረው የግብረ ሰዶማ አቀንቃኝ የገንዘብ አምላኪዎችና ቁስ ተኮር ራስ ወዳድ ማህበረሰብ የሆኑት። ጠላት ዲያብሎስ ደግሞ ይህን ሁሉ ያውቃልና በተቻለ መጠን ባገኘው አጋጣሚ ሁሉ ስሙን ያስቀምጣል፣ የስሙን መጠሪያ ያስፋፋል። እስኪያስቡት በየፊልሙ የምናያቸው በየሙዚቃ የምንሰማቸው የዲያብሎስ ምልክቶች ብዛት በደንብ አስቡ። በዙሪያችን ያሉ ሎጎዎችም ምን ያህል እንደተጫወቱብን። አባቶቻችን የሆረር ፊልሞችን ስናያትፉልን ብለው የሚጮሁብን ለምን ይመስላችኋል? እኛን ያላስፈራ ምስል እነሱን አስፈርቷቸው አይምሰላችሁም። ነገር ግን በማየታችን ብቻ አእምሯችን እንደሚበከል ስለሚያውቁት ነው። በአገራችን እያንዳንዱ የዕለት ኑሯችን በቀጥታ የሚሆኑ በተዘዋዋሪ የቃላቱን ስያሜ ሁሉ ከፈጣሪ ጋር ማገናኘታቸው ያለ ምክንያት አይደለም። ቃላቱን በተደጋጋሚ በተጠቀምን ቁጥር ይህ አእምሮ ክፍላችን የሚመዘግባቸው ነገሮች ስለ ፈጣሪ የሚመሰክሩ ከጠላት ዲያብሎስ የራቁ እንዲሆንም ለማድረግም ጭምር ነው። ፊደላትን ሲቀርጹ ከፈጣሪ ጋር ማገናኘታቸውም እኛን አእምሮ ወደ ፈጣሪ ለማቅረብና ከጠላት ለማራቅ ነው። እኛ ቅዱሳት ስዕላትን አብዝተን ባየን ቁጥር
ጆሮአችን ዝማሪዎችን ባሰማነው ቁጥር በሰብኮንሸስ የሚመዘገቡ ነገሮች ውስጥ አብዛኛው ስለ ፈጣሪ የሚመሰክር ይሆናል ማለት ነው። ለዚህም ነው አባቶቻችን እነዚህን ስለ ፈጣሪ የሚመሰክሩ ቃላትና ምስላት ጠልስመው ያስቀመጡልንና ከዕለት ተዕለት ሕይወታችን ጋር ያቆራኙልን። በመጨረሻም እንግዲህ በዚህ መሃል አያላን የተሰኙት አገራት እንዲየደነፉ እኛ ግን ተኝተናል፣ አንቀላፍተናል። እነርሱ ግን ኢትዮጵያን ለማጥቃት የስውር መረባቸውን በጣጥሰው ዛሬ በግላጭ በአገራችን ቲቪ ብቅ ብለዋል። በጂ ስምንት ውስጥ ያሉት ስውራን ሳይንቲስቶች ከዚህም በተጨማሪም በማዳበሪያና በምግብ ዘይት በሌሎችም ምርቶች የሚያደርጉት ኢትዮጵያዊነትን የማምከን ስራን እነሱ እንዳሰቡት ቢሰራ ኖሮ የእኛ ዕጣ ፈንታ በድሮ ዘመን ታፍኖ ከሚሸጡት ባሪያዎች በባሰ ሁኔታ የባርነት ቀንበር ውስጥ በገባን ነበር። አመንም አላመንም ጠቢብ ነን የሚሉት ጠባቦች የሆኑት አያላን አገሮች ለረጅም ዓመታት የደከሙበት ሙከራቸው ኢትዮጵያ ውስጥ ሥራ መሥራት ያልቻለበት ምስጢር ኢትዮጵያ ውስጥ ባለ ስውር እንቅስቃሴ መሆኑን ያውቃሉ። እንደታሰበልን ለእኛ የተዘጋጀው መርዝ ሥራውን ቢጀምር ኖሮ ባሪያ መሆናችን እንኳን የምናውቅበት አእምሮ እንዲኖረን አይፈልጉም። አእምሮአችን ደንዝዞ ጉልበታችንን ብቻ ለመጠቀም የአእምሮ ማደንዘዣ ተሰርቶልን ነበር። ግን ኢትዮጵያ እጆቿን ወደ ፈጣሪዋ የዘረጋችው የተዘረጉት እጆቿ ጠላቶቿን አመድ የምታደርግ አገር ስለሆነች እስካሁን ድረስ መኖር ችላለች፣ ወደፊትም ትኖራለች። አውሮፓ ያለኛ ይህን ያክል ጠላቶቻችን ይሆናሉ ብሎ ማሰብ ለብዙ ሰው ሊከብደው ይችላል። ነገር ግን ዛሬም ነገም ካደጉት አገሮች ለኢትዮጵያ ተስፋ ይገኛል ብሎ ከማሰብ ደርቆ ከወደቀ ዛፍ ፍሬ መልቀም ሳይቀል እንደማይቀር መናገርን እንሻለን። ሁላችንም ግን እንጠንቀቅ፣ አንሸበርም። ቀድሞ በቅዱስ መጽሐፍ ተነግሮናልና የዓለምን ሴራና ተንኮል ተረድተን ከመቼውም ጊዜ በላቀ ዘላለም ሕይወት የሚሰጠንን ቀጥተኛ ሃይማኖታችን ተጠብቀን ሳንናወጥ እንድንኖር እንጂ ምርጫው የኛ ነው። የአምላክ እውነተኛ ትእዛዙን አውቆ የሚጠብቅ እውነት ይከበራል፣ የጽድቁን መንገዱንም የተከተሉ ሰዎች ምሕረትን ያገኛሉ። እንግዲህ ወዲህ የጌታ ነገሩን እንመኛት፣ እንውደዳትም፣ ይቅርታና ቸርነት እናገኝ ዘንድም እንመከር። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።